የኢትዮጵያ የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም በጣም አመሰግናለሁ። እንግዲህ እንደ ቀድሞ ሁሉ ለዛሬም ፍቃደኛ በመሆኑ በኢሳት አድማጮች ታዳሚው ስም ከልብ አመሰግናለሁ። እንግዲህ የኢትዮጵያ መንግስት ከሱዳን ጋር የድንበር ስምምነት በማድረግ ድንበሩን ለሱዳን የሚሰጥበት ሁኔታ ወይም ደግሞ የማካለሉ ሁኔታ ከጫፍ ደርሷልና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊም እንደዚሁም ያሁኑ አቶ ኃይለ ማርያም ደሳለኝ የቀድሞ መንግስታት የፈረሙትን የተስማሙበትን ነው እናስረክበው የሚል ምክንያት በተደጋጋሚ ያነሳሉና እርሶ ደግሞ የቀድሞ መንግስት ፕሬዝዳንት መሪም በመሆኑ ጉዳዩን ያውቁታል። እናንተ ተስማምታችኋል ለሱዳን መሬቱ የሚሰጥበት የሚካለልበት መንገድ? እስቲ ከዚህን ጀምርም። እኛ ከሱዳን ጋር ወደ ያደረግነው ስምምነት ከመሄድ በፊት ዳው ለነገሩ መግባይ ሆነ ዘንድ ከሱዳኖች ጋር የሚያዋስነን መሬት በጣም ሰፊ ነው። የከፋ ክፍለ ሀገርን ከፊል ሸፍኖ ሊባሮርን፣ ወለጋን፣ ጎጃምን እና ኤርትራን አካቶ በአምስት ክፍለ ሀገራት እንዋሰናለን። እኔ እስከማውቀው ድረስ ከሱዳን ጋር ባለን ወሰን ችግሮች አሉ ወይም ተፈጠሩ ተብሎ አልፎ አልፎ የሚነገረው በተቀሩት ክፍለ ሀገሮቻችን በኩል ሳይሆን በጎንደር ክፍለ ሀገር ነው። በጎንደር ክፍለ ሀገር ከሱዳን ጋር በሚያዋስነን ጠረፍ ላይ ነው። ይሄ የጎላ ውዝግብ ወይም ቀውስ ፈጥሮ መንግስታት የተነጋገሩበት ወይም የተደጋገፉበት ሁኔታ አይታወቅም። በእኔ ዘንድ በዛ ጠረፍ አካባቢ የሚኖሩ ኢትዮጵያውያን ግለሰቦች ናቸው ሱዳኖች መሬት አልፎ ይዘዋል፣ ወሰናችን ይሄ አይደለም ወዘተርፈ በማለት አንዳንድ ጊዜ በሚያነሳቸው ነገር አካባቢው እየተንቀሳቀሰ በቅድመ አብዮትም አንድ ጊዜ ፓርላማ ውስጥ ይሄ ነገር ጎልቶ ተነጋግረውበት ነበር። መንግስት በፍጹም እንዲህ ያለ ነገር የለም ብሎ ነገሩን አረጋግቶት ከዛ በኋላ ተረስቷል። በዚህና በሌላ ምክንያት አንዳንዴ እኛም የሱዳንን አስመልክቶ ጠረፍን በሚመለከት ረገድ ከነሱ መጥቶ ወይም ደግሞ ከዚ መጥቶ ሳይሆን አሁን በማላስታውሰው አጋጣሚ አንድ ጊዜ በሚኒስትሮች ምክር ቤት ስነጋገርበት ስለዚህ ጉዳይ የተረዳሁት የኢትዮጵያና የሱዳን መንግስት በስርዓት ወይም ደግሞ ህጋዊ በሆነ መልኩ ስለወሰን ስለመዋዋላቸው በታሪክ የሚታወቅ ነገር የለም። አሁን እንደሚባለው ሳይሆን ምኒልክም አጼ ኃይለ ሥላሴና ደርግ ወይም ደግሞ ኢትዮጵያ ህዝባዊ ዴሞክራሲያዊ መንግስት በወሰን ጉዳይ ከሱዳን ጋር ይተዋል ነው ነገር የለም። ይህ አሁን ያለው የሁለቱ ሀገሮች ወሰን ሱዳን የእንግሊዝ ቅኝ በነበረችበት ጊዜ አሁን ስሙን ለማስታወስ የተሳነኝ አንድ እንግሊዛዊ ሻለቃ ጉዌን ይባላል ኮሎኔል መንግስቱ። የስ ሻለቃ ጉዌን፣ ጥሩ ነው አስታወቀኝ። በሻለቃ ጉዌን አማካኝነት ዛሬ በኢትዮጵያና በሱዳን መካከል ያለውን ነገር እነሱ ናቸው ብቻቸውን። የሱዳን መንግስት ራሱ እዛ ጊዜ ቀኝ ነው ተሳታፊ አይደለም፣ የኢትዮጵያ መንግስት ተሳታፊ አይደለም። የሻለቃ ጉዌን ወሰን እየተባለ የሚነገረው ነው ዛሬ በእኛና በእነሱ መካከል ያለው። ሁለቱም መንግስታት ይህንን ያህል ከፍተኛ ትኩረት ሰጠውት ያነጋገረ ወይም ደግሞ ያጋጨ ጉዳይ አይፈጠር እንጂ እኔ ባለኝ መረጃ ስጋ ሁሉም ወሰናችን እና ረጅሙ ድንበራችን ሳይሆን በጥቂቱ የኢትዮጵያ መንግስት የማይቀበለው አለ፣ የዚህ ሻለቃ ክልል ሱዳኖችን በበኩላቸው የማይቀበሉት አለ። ግን ይሄ በዚያ ያበዚህ ብለው ሲያበቁ ክርክር ወይም ውዝግብ ያነሱበት ጊዜ አይታወቅም አይታወስም። ምኒልክም አጼ ኃይለ ሥላሴም የማዋዋላቸው እንደዚሁ አይታወቅም። ምንም ብልህ እኔ በመረጃ ደረጃ አብረውኝ ከነበሩ ኢትዮጵያዊ ወንድሞቼ በወቅቱ በየምክንያት ስንወያይ የቆየንን መረጃ ነው የምነግርህ። ነገር ግን በትክክል በእኔ ጊዜ ወይም ደግሞ በአብዮታችን ጊዜ የሆነ እንደሆነ በእኛና በሱዳን መካከል በጠቅላላ ቀውስ እንጂ ሰላምና መተባበር ወይም ደግሞ ስለ ወሰን ጉዳይ መዋዋልና መነጋገር ሳይሆን ጦር ኃይል ተፋጠን የቆየንበት ጊዜ ነው ያለው።
ኮነሬል መንግስቱ እዚህ ጋ በርሶ የስልጣን ዘመን የተወሰኑ ሙራንን በጉዳዩ ላይ ጥናት እንዲያደርጉ አንድ የሙራን ፓናል ሁሉ አቋቁመው እንደነበረና ያም ጥናት ተደርጎ ለርሶ እንደቀረበ የተገለጸበት ሁኔታ አለ። ስለዚህም ያቁት ነገር አለ። ስለዚህ ድንበር ጉዳይ እነ ፕሮፌሰር መስፍን ወልደማርያምን ጨምሮ ሌሎች ሙራን ከአዲስ አበባ ዩኒቨርሲቲ ጥናት እንዲያደርጉበት የርሶ አስተዳደር በወቅቱ እንቅስቃሴዎች እንዳደረገ ተነግሯል። ስለዚህም ያቁት ነገር አለ። በእውነት አሁን ለማስታወስ ይቸግራለሁ። በጥናት እንዲደረግ ማዘዜንም አለማዘዜንም አሁን አላስታውስም። ነገር ግን ብዙ ጊዜ በየምክንያቱ ይሄ ነገር ሲነሳ ሲቀመጥ የኖረ ነገር ነው እና እኔ እስከማውቀው ድረስ ያለፉት በምኒልክ ጀምሮ ያለፉት ነገስታቶች ከሱዳን ጋራ በህግ የተዋሉበት የድንበር ጉዳይ የለም። ይሄ በመረጃ ደረጃ ነው የምነግርህ። የደርግ ተስማ ወያኔ ደርግ ተስማምቷል ተቀብሎታል ብሎ በእውነቱ ለምን እንደሚዋሽ አይገባኝም። እና ደርግ መጀመሪያ ነገር አይቀበልም፣ ሁለተኛ እንዲህ አይነቱን ነገር ከሱዳን ጋር ለማድረግ ካርቶ በመካከላችንም በጎ ነገርና ሰላምም አልነበረም። በቀውስ የቆየንበት ጊዜ ነው ያለው እና ነገሩ በአጠቃላይ ውሸት ነው። አዎ፣ ምናልባት አሁን ከጫፍ የደረሰበት ሁኔታን ያለው ድንበሩ ስምምነት ተደርጓል፣ የተጠቀሱት የሻለቃ ጉዌን መስመር ተግባራዊ መሆን አለበት የሚል ነው እየተነሳ ያለው። ለዚህም ደግሞ በአስረጅነት ወይም ደግሞ በአሳማኝነት እየቀረበ ያለው ያለፉ መንግስታት የተስማሙባቸው ሰነዶች ናቸው የሚል ነገር ከመንግስት ባለስልጣናት ይሰማል። በእርግጥ እስካሁን ማስረጃዎቹ ሊያቀርቡ አልቻሉም። እናንተም ሆነ የቀድሞ መንግስታት አፄ ኃይለስላሴም የተስማሙባቸው ሰነዶችም ካሉ በመንግስት በኩል አልቀረበም። በዚህ ላይ አስተያየት ይሰጣሉ? ማስረጃ ባልቀረበበት ሁኔታ ላይ ነው እንግዲህ ደርግም ሰጥቷል ተስማምቷል እየተባለ ያለው። አሁን አንተ እኔ ወደ አሰብኩትና ለነገሩ ምን አልዋል ከተቻለ መልስና መደምደሚያ መሆን የሚችለው እኒልክም ሆኖ አፄ ኃይለስላሴ ወይም ደርግ ከሱዳኖች ጋራ የተዋለው ወሰን የለም በእኔ እውቀት። የእርግጠኝነት የምነግርህ ደግሞ እኔ በመራሁት አብዮት ዘመን ደግሞ ከሱዳን ጋራ ይህን የመሰለ ነገር አላደረግንም። እና ወያኔ እንዲህ አይነት ነገር ያለፉት መንግስታቶች የተዋሉትን ነገር ነው አሁንም አራምደው ካለ ኢትዮጵያ ሕዝብ መጠየቅ ያለበት እኒልክም አፄ ኃይለስላሴም እኛም ከሱዳን ጋራ የተዋልንበትን ማስረጃ ወይም ሰነድ ማቅረብ አለባቸው። እንዲሁ ዝም ብሎ በወሬ መሆን ነገር የለም። እውነቱን ለመናገር ይሄ ነገር በሱዳን በኩልም እንደ አግባብ ቢገኝና ቢጠየቁ እነሱም ከማንም ጋር በወሰን ላይ ተዋውለናል ብለው እንደማይናገሩ እርግጠኛ ነኝ። ከእነሱ ጋር በተለያዩ አጋጣሚዎች በተገናኘንበት ጊዜ የሚባለው ነገር እነሱ በሌሉበትና እነሱን የማይወክል አንድ የቅኝ ግዛት ሻለቃ እንግሊዛዊ የወሰነው ነገር መሆኑን እነሱም ያውቃሉ፣ እኛም እናውቃለን። ይህንን ከመላመ ጉድል ቢፈቅቶ በቃ ብለን ስናበቃ ያለ ችግር ለብዙ ጊዜ ስንኖር አልፎ አልፎ ችግር የምነሳውና ትንሽ የምንሰማው ነገር ቢኖር እኔ እስከማውቀው ድረስ በጎንደር በኩል ነው። በሌላ በኩል እንዲህ ያለ ነገር ተነስቶ አያውቅም። ያንን በሚመለከት ረገድ መንግስት ተስማምቶ የሰጠው ነው ብሎ የሚል ከሆነ ይሄ መንግስት የዝነኛ መንግስቶች የተዋሉበትን ሰነድ ወይም ማስረጃ ማቅረብ አለበት። ይሄ እንደሌለ እርግጠኛ ነኝ፣ ውሸት ነው። እሱ በአቀርብ ደግሞ በእውነቱ በኢትዮጵያና በሱዳን መካከል ስለ ወሰን የተደረሱባቸው ሁኔታዎች አሉ ወይ ተብሎ ሱዳኖች ቢጠየቁ የሚያቀርቡት ነገር የለም። ምክንያቱም እነሱም ከእኛ ጋር የተዋሉት ነገር እንደሌለ ሁሉ እና ማለት የምለው እንደዚህ ነው። ለምን እንደሚደረግ ለእኔ ግልጽ አይደለም። ወያኔ ለምን እንደሚዋሽ አላውቅም። ኮሎኔል መንግስቱ፣ እንደው ስለ ጎንደር አካባቢ ነው እርሶም እንዳሉት አሁን መሬቱም ይካለላል፣ ትልቅም ውዝግብ እየፈጠረ ያለው ያ አካባቢ ነው። እስቲ ስለዛ አካባቢ አሁን እንደሚባለው ከሆነም አጼ ቴዎድሮስ የነገሱበት ቦታ የተወለዱበትም ቋራ አካባቢም ሳይቀርም ወደ ሱዳን ሊካለል እንደሚችል ነው። እንደውም እንቅስቃሴዎች ተጀምረዋል። በቅርቡ የኢትዮጵያ መከላከያ ሚኒስትርና የሱዳኑ በድንበር አካባቢ ሰራዊት ለማቋቋም ተስማምተዋል። ይሄው ለኢትዮጵያ ህዝብ የተገለጸ በት ሁኔታ የለምና እርስዎ እስከሚያውቁት ድረስ እንደው ለሱዳን ይገባኛል የምትሏቸው አካባቢዎች የኢትዮጵያም ናቸው ወደ ሱዳን አለፉ የሚሏቸው አካባቢዎች አሉ? ስለ ጉዳዩ ትንሽ ዘርዘር አድርገው እንዲነግሩን ነው። አካባቢዎቹን በተመለከተም በእኛ በኩል ሱዳኖች ይሄ መሬት ተወስዶብናል ወይም ሄዷል የእኛ ድንበር ነው ብለው ለእኛ ያቀረቡበት ጊዜ የለም። ቅድም እንዳልኩህ በጎንደር አካባቢ ጥቂት ኢትዮጵያውያን ባነሱት ጥያቄ ምክንያት ይሄ ነገር እንዲሁ በንግግር ደረጃ እስከ ኢትዮጵያ ፓርላማ ድረስ አየር ላይ ደረስ እንጂ በቀጥታ ከመንግስት ጋር የተደረገ ግንኙነት የለም። በዚህ ምክንያት ይሄን ያ ብሎ መናገር በመሬት ላይ አይቻልም። እነሱ በበኩላቸው እንደዚሁ በክስ ወይም ደግሞ ባለኝታነት መልክ ነው ትኩረት ሰጥተው አይናገሩ እንጂ
በጎንደርም ወይም በሌላ ምክንያት የቦታ እንደሆነ ባላውቅም ቢሆን ያለቃው የሰራው ስራ ትክክል አይደለም፣ እኛ ባለቤቶቹ በሌለንበት እነሱ የወሰኑት ነገር ነው የሚለውን ነገር አንድ ጊዜ የሱዳን የውጭ ጉዳይ ሚኒስቴር በአንድ በሌላ አጋጣሚ ሲናገሩ ሰምቻለሁኝ። ያም ሆኖ ግን እኛን አጠቃጣቂ ሆኖ በዛም በኩል ጥያቄ ቀርቦ በእኛም በኩል ግፊት ተደርጎ ስለወሰን እንደ ዛሬው የተነሳበት ጊዜ እኔ አላስታውስም። ወደፊት ወደ ታሪክ ይህን እንደሆነ የኢትዮጵያ ወሰን የት ነበር የሆነ የተባለ እንደሆነ እሱ ሌላ ነገር ነው። ብዙ ቦታ ይወስናል፣ ረጅም ጊዜ ነው፣ ብዙ ነገር ተለዋውጧል። እና ይሄ አሁኑ ያለው ወሰን በታሪኩ አኳያ ይሄን እንደሆነ እንደ ሶማሌዎች የእኛም ድንበር ከዚህ የራቀ ነው ማለት ይቻላል፣ ወይም ይልቅ ነበር ማለት ይቻላል። ያ አሁን ታሪክ ነው። ፕራክቲካሊ አሁን ካለንበት ዓለም አቀፋዊ ሁኔታ የተነሳን እንደሆነ በጎንደር በኩል ያለውን ነገር በትክክል በእውነቱ ማየት ያስፈልጋል። የሱዳኖቹ ጥያቄ ምን ያህል ምንድን ነው ምን ያህል ነው እና ይሄ ደግሞ ምን ያህል እውነትና ህጋዊ ነው? የኢትዮጵያ መንግስት ወያኔ ደግሞ የኢትዮጵያን ህዝብ መሬት ለመስጠት ምን መብት አለው? ይህ ቀልድ አይደለም። ይህ ህዝብ ለመሬቱና ለድንበሩ ለወሰኑ ሲዋጋ የኖረ ህዝብ ነው እና ማለት የምችለው ይህንን ነው። እንደው በመጨረሻ ምን ይላሉ? እንግዲህ የታሪክ ተጠያቂነትም ሊኖር ይችላል። መሬቱ ተላልፎም የሚሰጥ ከሆነ የኢትዮጵያ ቅርጽ ሁሉ ሊቀየር እንደሚችል ለመሬቶቿን እንደምታጣ ነው ባለሙያዎችም እየገለጹ ያሉትና በመጨረሻ አስተያየቱን እንዲሰጡን ነው። እንግዲህ በቅርቡ ጊዜ ይሄ ተግባራዊ ሊሆን እንደሚችል ምልክቶች እየታዩ ስለሆነ ነው። እኔ ቅድም እንዳልኩት ወያኔ ባለፉት መንግስታት ኃላፊነት እያሳበረ መሬት ለመሸጥ ፈልጎ ከሆነ ይሄ የሚለውን ማስረጃ እንዲያቀርብ ህዝቡ ይጠይቅ፣ መብቱ ነው። እና ወያኔዎች ተነስቶ ሲያበቁ ኢትዮጵያን መሸጥ መለወጥ አይችሉም፣ አይለባቸውም። ኤርትራን ሸጠዋል፣ ይበቃል። እና የት መቼ በማን መንግስት ነው ይሄ ሱዳኖች ክለብ የሚያደርጉት መሬት የተዋዋል ነው? ይህን ማስረጃ ያስፈልጋል፣ ወይንም ከሱዳኖቹ ወይም ከወያኔዎቹ እነኝህ እንደሌሉ አውቃለሁም። በሌላ መልኩ ይሄ ደግሞ የጥቂት አመራር አካላት ውሳኔ መሆን አይችልም። ይሄ ብሔራዊን የሀገር ጉዳይ ስለሆነ ውሳኔ መሆን ያለበት የህዝቡ ነው። በምንምት እንደ ሱዳኖች እንዴት ነው መሬት ጠይቀው ከኛ መውሰድ የሚችሉ? ሱዳኖች ሰፊ ሀገር አላቸው፣ የመሬትም ችግር የለባቸው። እና ዛሬ ከኢትዮጵያ መሬት የሚወስዱበት ምክንያት ወያኔ በምን ምክንያት ሊገደል ነው? ግን ተጽዕኖ ቢያድርበት ነው? በምንስ ምክንያት ነው የሚሰጠው? ሱዳኖች በአሁኑ ጊዜ ከኛ መሬት የሚጠይቁ ሳይሆኑ ያሉበትን መሬት ይዞ ለመቆየት የሚሰቃዩ ሰዎች ናቸው። እኔ እንደሚገባኝ አሁን እኛ መሬት ተብሎ በምንጠይቅበት በኩል ትልቅ ቀውስና ውጊያ አለ። በዳርፉርና በእኛ ድንበር በጎጃምና በጎንደር ወሰን ላይ በሱዳን ለመነጠል የሚፈልጉ ህዝቦች እየተዋጉ ነው ያሉት። ሱዳን ጠይቆ ነው ይህን ነገር? ወያኔ በምን ምክንያት ነው ደግሞ ምን አስገድዶት ነው ሊሰጥ የፈልገው? ኤቶኖቹ ይሄ የሚያነጋግር ነው። ህዝቡ ምን ማድረግ አለበት? ኮሎኔል መንግስቱ፣ ህዝቡ የሚችለውን ያህል ተቃውሞ እያሰማ ነው። ከዚህ በላይ ምን ሊያደርግ ይችላል? ምናልባት ምሁራንም በአጠቃላይ ከተለያዩ ኢትዮጵያን የሚጠበቅ ነገር አለ። አንዴ ከሆነ በኋላ በዓለም አቀፍ ህግ የሚታሰር ነው። ድንበሩ ከተከለለ ዓለም አቀፍ ህግ ይሆናል፣ መልሶ ለማግኘትም የሚቸግር ነው እና ከወዲሁ ከህዝቡ ከምሁራን የሚጠበቅ ነገር አለ? ምናልባት መንግስት አሳልፎ ለመስጠት ከጫፍ የደረሰበት የራሱን ምክንያት ካለ እንደው ለሚያውቁት ካለ በዛን ጊዜም የተስማማቸው ጫካ እያለ ሊኖር ይችላል የሚል ግምትም በአንዳንዶች ስለሚሰጥ ነው። ስለዚህ ህዝቡ ምን ማድረግ አለበት? እኔ እንግዲህ ህግና ፍትህ ካለ ይሄ መንግስት ህዝብ ላይ ህዝብ ጫካ ላይ ተቀምጧል እና ህዝብን የሚያዳምጥ ከሆነ የአንድ ህዝብ አገር ቆርሶ ለሌላ መንግስት በመስጠት መርት ያለው አይመስለኝም። ከህዝቡ መንጨት አለበት፣ ህዝቡ ማወቅ አለበት። ይሄ እስካልሆነ ድረስ ህዝቡ በምን ምክንያት መሬታችን የሚሰጠው ብሎ የሚያዳምጥ ህገ መጠየቅ አለበት። ወያኔ የማያዳምጥ ከሆነ ዓለም አቀፋዊ የሆነ እውቅና የሌለው ድንበር በወያኔና በሱዳን መንግስት መካከል ብቻ የሚደረግ ውል ከሆነ ህጋዊነት የለውም፣ ዋጋ የለውም። ነገ ወያኔ ሲለውጥ እንለውጠዋለን። ይሄ ህዝብ በአሁን ባለው ሁኔታና በአሁን ባለው አቅም ከመጠየቅ በቀረ በሌላ መልኩ ይህን ለማስፈጸም ጊዜው እና ሁኔታዎች አይሰጡለት። በሱለሱማ ኤርትራም ሄዷል። አሁን በሰነ ነገር ከጎንደር ቆርሶ ቢሰጥ ወያኔ ዘላለማዊነትና ህጋዊነት አለው ማለት አይደለም። ወያኔ የራሱ ህልውና ህጋዊ አይደለም። ስለዚህ ጊዜና ታሪክ ይለውጠዋል ነው የምለው። በመጨረሻም ለኢትዮጵያ ህዝብ የሚሉት አለም ከዚህም አንጻር ይሆናል። በአጠቃላይም ምን ትልቁ ነገር ነገ በሌላ በኩል ደግሞ በጅቡቲ አንድ ወሰንም ሊነሳ ይችላል ወይም በኤርትራ ኦልሬዲ አሁንም ያለው ሁኔታ እንትን እልባት አላገኘም። መፍትሄው በኢትዮጵያ ለህዝቡ ፈቃድና
ህይወት ያደረ ብሔራዊ መንግስት ማቋቋም ነው እና ከወያኔ መገላገል ነው ምለው። ለዚህም ለማንኛውም ነገር ከወያኔ መገላገል ነው የሚበጀው። ይሄ መንግስት ሌላ ብዙ ነገር ሊያደርግ ይችላል። በቋንቋ በሃይማኖት ከፋፍሎናል፣ ኤርትራን ይሸጧል። አሁን ደግሞ ለሱዳን የተወት ምን ያህል እንደሆነ መጠኑ አላውቅም። ይሸጥ ይፈልጋል፣ ነገ ምን እንድናደርግ አይታወቅም። ስለዚህ የኢትዮጵያ ህዝብ በአጠቃላይ ከእንዲህ አይነት ሁኔታ ለመውጣት በዚህ አጋጣሚ የምትለው ነገር አለ ካልከኝ፣ በእውነቱ ትግሉን ቀጥሎ ወያኔ መገላገል አለበት ብቻ ነው ማለት ይችለው። ኮሎኔል መንግስቱ ኃይለማርያም የቀድሞ የኢትዮጵያ ፕሬዚዳንት፣ በኢሳት ታዳሚው ስም ከልብ አመሰግናለሁ። እኔም አመሰግናለሁ።